Can singing. Which one? We have. Diamond. Oh, diamond. Ne kadar iyi fikir tekfil? Fikir yazın. Ha? Ha? Yes, fikir tekfil. Tanrı torkenem tinişle midye sunum ne var? Kim tılan nın katlan nante kallan nandık diye ne kamar regnu lanı gün betam kem tasavut böyle isle mi takmi? Ay kim tılan nandık diye sansesi tın nın kat? Frank Kaolila. Metenal. Hello. Hello. Hele ragata salam no. Zaverim maske. Ah, tachagarku. Arawoko. Lalit lalit raqut menfas aschagaray 8 sa'at silk asqsoñ izoñ irotal. Min larg. Hello. Tachannakuñi. Lalit menfase yemata aschagaray. Yonde. Aw baka unt lantinam lalit 8 sa'at matto katanyawbet izoñ irotal. አዛ በኋላ አሁን የሆነ ተራራ ላይ ወስዶኝ ነው ይጥሎኝ ነው የት ነህ አንተ ምን ሸራዳረ ምን እንደምሻለኝ እስቲ ንገረኝ በጌታ ስም በእና ተቸገርኩ No, ግን ይገሩ ነው ከፈተ ግሩም ቢነክስ ነሻልም ግን አጉል ቦታ ከፍቶ የትራፊክ መብራት ምድር ነው ቀለሙ ቀለሙ ነጭ ነው አይዞ አንተ አሩን ቀይ ናሩን ጋዲ ይለይ ነው በጣም አድናቂዎች ከሞኬ ጋር ፈረንጅ ነው አይደለም ምንድነው ያው ነው ፈረንጅ ነው አበሻ ነው ይላል ይሄ አበሻ ነው አበሻነቱን ደግሞ አሁን ቆሶ ነገራቸው አይቀርም ለኔኛ አንተ ፈረንጅ ለኔ ፈረንጅ ምን ያደርኩ አበባ ይዘህ ትመጣለህ ስመረቅ ምን ያደርጋል ምን ያደርጋል ስራ ማፈላለጊያ አቻሬ ጫማ አንበሳ ጫማ ችሎ ችሎ የታል ችሎ ችሎ ማደር ጫማ ነው እንጂ የሚያስፈልገው ምን ያደርጋል አበባ ምን ያደርጋል ጥክስ ጫማ ይዘና ስራ ማፈላለጊያ ጥክስ ይዘህ ትምጣ ምንም ምን ያ ጫማ ነው ፈልገው ስራ ምፈልግበት ከተመረቅኩ በኋላ እንዴ አበባ ይዘህ ይመጣል እንዴ ራስ ይዘርግቶ አረ በጣም ያላት ይራ እናንተ ጋር ይመጡ ሴቶች ብቻ ናቸው? አዎ ሴቶች ብቻ ናቸው። ወንድ ይመጣል? አዎ ምን ይደረግ ይመጣል? ተኩስ ወንድ ልጅ? አዎ ምትተኩስ ወል ወንድ አለ? አዎ ምኑን? ተኩስ ወደዚያ ይሽ ምን ወዴት ትጋ? እንዴ አብርሽ ደሞ ነው ተነሱ አይደል እንዴ? ምንድነው የተከልከው በመስል ጧጧት የተነሳው ሀም ተጠጣኝ ገና እሱ ሲያንስሽ ነው ታንከር ሙሉ ሀም ጥቼ ነው ማርከፈከፈብሽ ለነገሩ ኦኬ ይመጣ ሰላም ጎበና ታታ ቆይ አንቺ ነው ልታሳብጂኝ ነው እንዴ ደሞ ምን አረክሽ ልትል ነው ምን ይሁን ብለሽ ነው ያላኩሽ መልክት ሄደሽ ለማማሩቅ የተናገርሽ ሰዓቱንስ ለምንድነው ሁለት ሰዓት ወደ ኋላ አርገሽ የሞላሽ ታዲያስ ምን አረኩት ላሳብድ ነው እና ለምንድነው አብረን እንድንል ብዬ ነው የት ነው ከኔ ጋር አብረሽ የምትዩ ነው ስራይን ትቼ አንቺስ ትምርትሽ ማል ይማርልሽ ነው ከኔ ጋር የምትዩ እንዴ አብርሽ አንነገርኩም እንዴ ዛሬ እኮ ትምሩ የለም ለምንድን ነው የሌለው አዎ መጣልኝ መጣልኝ ዛሬ እኮ የብሪ ብሪ ሰዎች ቀን ነው አብርሽ አንተ ማላወቀውም ነበር አይደል አይደል የብሪ ብሪ ሰዎች ቀንማ ህዳር 29 ቀን ነው የሚከበረው አሁን ተነሽ እንዴ ማን
ዛሬ ስብከና አለ ዛሬ ኮይ ዱዋ ቀን ያልኩ ያ ዱዋ ቀን ደሞ የካቲት 23 ቀን ነው የሚከበረው አንቺ ልጅ ተነሺ እንዴ በቃ ሽዋ ቀን ነው ለዋ ቀን ትምርት አይዘጋ ቢዘጋ መዋው ራሱ ነው የሚዘጋው አሁን ተነሽ የሁሉም ቀን በቃ ለሸመደድከው እሺ በቃ ዛሬ ሁለታችን ቀን ይሁን ለይ ፍቅር ጥግ ፊልም በጣም ተወዳጅ ሆኗል በጣም እኔ ራሴ በጣም ነው የወደድኩት ዩቲዩብ ተብሎ ምናምን የሚሰሩ ፊልሞች ብዙ ተመልካቾችን ያበሳጩ ነበር እንደዚህ አይነት ፊልሞች ደግሞ ተመልካቾችን ይመልሳሉ እኔ ራሴ በጣም ነው የወደድኩት ያያችሁት እንድታዩት ጋብዛችኋለሁ አልካን ቲዩብ ላይ ነው የተለቀቀው በአንድ ቀን ውስጥ ከ250,000 ቪው በላይ ታይቷል እንድታዩት ጋብዛችኋለሁ ያያችሁት ደግሞ እንዴት አገኛችሁት ኮሜንት ላይ ንገሩኝ I'm not a singer but I can sing But I can sing. Ya lemaok levelishin kaf maareg no inde. Ya farenji buda debella. Ya farenji buda. Inde. Ke farenji ga tawel neber inde. But I can sing one of my favorite song. Did you guys agree? Yeah, woy baka woy. Inde woy. Engilizanya atchim. Gen amarenya lemersat tmokreyallesh. I can sing. Rihanna. Which one? We have Diamond. Oh, Diamond. I got what you got. ቃላቶቹ ምንም የማይሰም በጣም አልፎ አልፎ እንግሊዘኛ መሆኑ ራሱ ያወቅኩት መጨረሻ አካባቢ ላይ ነበር ስክሪኑ ላይ አንድ ቪዲዮ አስቀምጥላችኋለሁ ስንያያችሁ ፈታ በሉልኝ የዛሬ ቪዲዮአችን ይህን ይመስል ነበር ማንኛውንም አስተያየት ኮሜንት ላይ ጻፉልኝ እስካሁን ቪዲዮንም ላይክ ሳታደርጉ ያያያችሁ ያላችሁ ከመውጣታችሁ በፊት ላይክ የምትሏን ተጫኗት በቀጣይ በመርጥ ቪዲዮስ ከምንገናኝ ድረስ ቻው